ጤና ይስጥልኝ የፊት ተመልካች ፊት ፈጣን የተለያዩ ርዕሶችን ከ3 ደቂቃ በታች የምንገልጽበት ኤፒሶዳችን ነው። ዛሬ ስለ ቶዮታ ኮሮላ 4 እውነታዎችን እናያለን። ሰብስክራይብ ያላረጋችሁ ነፃ ስለሆነ እንድታረጉ እያስታወስኩኝ ቀጥታ ወደ መኪና ውስጥ እንግባ። አንደኛ ኮሮላ ብራንድ በ1966 ዓመተ ምህረት በፈረንጆች ለዓለም የተዋወቀ ሲሆን ከ1997 ዓመተ ምህረት ጀምሮ ቤስት ሴሊንግ ካር ሆኖ ዓለምን እየመራ ይገኛል። በብራንዱ ታሪክ እስካሁን 45 ሚሊዮን መኪኖች ወይንም አፍጋኒስታን ውስጥ ለሚኖሩ ሰዎች በሙሉ አንድ አድለን የቀረውን 6 ሚሊዮን ደግሞ ለአዲስ አበባ ህዝብ ስናድል አይነት ቁጥር ሲመረቱ 44.1 ሚሊዮን ለደንበኞች ተሽጠዋል። ሁለተኛ መኪናው በታሪኩ 12 ጊዜ ሲሻሻል ከመጀመሪያ ጀምሮ ይሄ አንዳንድ ላዳ ታክሲ አዲስ አበባ ውስጥ ከዛ ይሄ ታዋቂው ዲኤክስ ቀጥሎ ይሄ ወያኔ ዲኤክስ ይሄ እና ይሄ ከነጭራሹ ኢትዮጵያ ውስጥ የሌሉ መኪኖች ይሄ ከ2000 እስከ 2007 ሞዴል አሁን ሰው ላይ ተለቀቀበት ከዛ ደግሞ ይሄ ብዙ ጊዜ የዩናይትድ ኔሽን መኪኖች ይሄ እና ይሄ ሰው እየለወጠ ያለው መኪና ተመስገን በመጨረሻም ይሄ እና ይሄ ናቸው በአጠቃላይ 12 ማለት ነው። ሶስተኛ ኮሮላ ብዙ ቅጽል ስሞች አሉት። ይህም የሆነው ከትውልድ ወደ ትውልድ ሲሸጋገር እና ለአንዳንድ ሀገሮች ወይንም ሀገሮች የተለየ ስያሜ ሲሰጠው ነው። ለምሳሌ ስፕሪንተር ከሁሉም ሽማግሌ ከ1968 እስከ 2000 የቆየ፣ አሌክስ ለጃፓን ብቻ ከ2001 እስከ 2006 የቆየ፣ አውሪስ ተምቤን ማለቴ ለጃፓን እና ዩሮፕ ከ2006 እስከ 2018 የቆየ፣ ሌቪን ለቻይና ብቻ ከ2014 ጀምሮ፣ ኮንኩዌስት ለደቡብ አፍሪካ፣ ሆልደን ኖቫ ለአውስትራሊያ፣ አልቲስ ለእስያ በተለይም ለህንድና ለታይዋን፣ ለኢትዮጵያ ደግሞ ወንዞቻችን በአጠቃላይ ይጠቀሳሉ። አራተኛ ኮሮላ ሞዴል እንዲያውም አብዛኛው የቶዮታ ሞዴል በአገልግሎት እድሜያቸው ይመሰገናሉ። አንድ ኮሮላ እስከ 10 ዓመት ወይንም 480 ኪሎ ሜትር በላይ ይነዳል። ይህ ቁጥር ለአበሻ ሲቀየር ወደ እድሜ ልክ ይሆናል ማለት ነው። ተመልካቻችን እስካሁን ስለቆዩ እናመሰግናለን። አዲስ ነገር እንዳወቃችሁ ተስፋ እያደረግን ሰብስክራይብ፣ ላይክ፣ ሼር ማድረግ እንዳይረሱ። ቀጣይ ሳምንት በቀጣይ ርዕስ ቻው።